እንዳለ አበበ ባላለው ምራብ ወለጋ ነቀምት ነው እመኖረው ከዚህ በፊት እዚህ ነብይ ሐዋርያው እስራኤል ዳንሳ ሲያገለግለኝ ያያችሁ ሰዎች ትኖራላችሁ በመጽሐፍ ቅዱስ ላይ ለአንድ ሰው በቅጣት ለኔ ደግሞ በእጦት ሳር እንኳን አፍቆኝ ነበር መታስተውሱ ሰዎች እኔ ቅጣተኛ አልነበርኩም የታሰርኩትም ስለ አገር ጉዳይ ነው በሽብርተኝነት እምበላውን ነገር አጥቼ ዙሪያው 1 ሜትር ከ50 በ1 ሜትር ከ50 የሆነ ጉድጓድ ውስጥ ነው ያስቀመጡኝ ወደ ታች ጥልቀቱ ወደ 2 ሜትር ነው ወደዚህ ግራውንድ ደግሞ አለ ወደ 3 ሜትር በዛ ውስጥ እምበላውን አጣው ከፊል ለፊቴ አህያ ዳቦ ይበላል በእባቡ ጉድጓድ ውስጥ እንድታሰር ትዛዝ ያወጣብኝ ሰው ለካ ከአገር ወጥቷል አላቀም እኔ በወጣበት ሰዓት ካናዳ ኪቤክ እንዳለ ደውሎ ይነግረኛል ለካ ከዚህ ተለቀዋል ሚዲያ ላይ መለቀቁን ሰማው እንጂ አላየውም ስካውን ወንድሞቼ ጓደኞቼ ነገሩኝ አንተ ጉደኛ ነህ እንደዚህ አይነት ሚስጥር መናገር ያቃተ ለምንድን ነው አሉ ምን ታመጣላችሁ ብናገር እግዚአብሔር ካላፈነዳው እኔ አላፈነዳውም እግዚአብሔር ካልተናገረው ድራማም ይመስላል እብደትም ይመስላል የመንግስት ተቃዋሚ ሊመስላችሁ ይችላል አሁን መቃወመው ፍርአቱን ነው እንጂ መንግስታዊነቱን ሳይሆን ንግግሩ ግን ጥሩ አይደለም ለእናንተ አሉ ምክንያቱም በእባብ ጉድጓድ ውስጥ መዛመድ ከእባብ ጋር መበላውን በማጣት እባብን መብላት 5 ቀን መበላውን አጣው ወንድሜ እዩ ለራሱ አገልግሎኛል እንዲያውም ከሐል ከመጣው እግዚአብሔር ኃይል ተነሳ እዛ ጋር ወርቆስ ከመይሰባበር ድረስ ነው የደረሰ ምክንያቱም ማገት ነበር እግዚአብሔርን ማታ ላይ ነው ብዙን ጊዜ ከዚህ ሰዓት በኋላ ነው እኔ መልእክት የሚመጡት እና ለማን ልናገር አልኩ ወሬ ልናገር እንዴት ላድርግ አልኩ በጣም አዝን ነበር ይሄ ሰው ስልኬን ያገኛል የመጀመሪያው ምስክርነት ስልኬም በሰው በኩል ያገኝና ይደውላል ኖ ነምበር ነው ስልኩ ማን አንተ አልኩ ለሊት ላይ ነው አልተጠበቀ ሰዓት ነው 8 ሰዓት ላይ ነው አንተ ያ ኢንጂነሩ ነህ አለ ብዙ ኢንጂነሮች አሉ የትኛው ኢንጂነር አልኩ ይቅርታ አርግልኝ ዘረኝነትም አለብኝ ጥላቻም አለብኝ ሳይ እንዲው ግደለኝ ስላለኝ ተከሸብሃለሁ አልሞትክም መጨረሻ ላይ ከአለቆች የተዛዙ ውጭ ተደብቄ እባብ ጉድጓድ ውስጥ እንድትታሰር ለተራዎቹ የነገርኩ ነኝ ነኝ ግን ዛሬ ድነህ በህይወት ኖረ ያንተ አምላክ ተናገረ ስለተባለ ስለአንተ አምላክ ነገርኝና ልመነው አለ አረስቲ በደም ባጭብጭው ለዚህ ጌታ እሺ እኔ ከእስሩ በላይ ትልቁ እስሬ እዚህ ጋር መታስተውሱ ሰዎች እስቲ ደስ እንዲለኝ እጆቻችሁን አውጡ ነብይ ቃል ሲያወጣ ይዛንቀን እሚገርማችሁ እዚህ ጋር ነብይ ምን ላድርግልን ነበር ያለው እኔ ከመደረግልኝ ነገር ህሊና ተጎዳ ማለት ስለነቦና ተጎዳ ማለት ምንም ያህል የትምርት ከፍታ ቢኖር የፈለገ ነገር ቢደረደር ትርጉም የለውም ህሊናዬ ተጎድቷል በጣም እጅግ ከመጎዳት የተነሳ በጣም ቆስያለሁ እስር ቤት ይያለሁ እናቴን አባቴን አያቴን አክስቴን ወደ 11 ሰው ነው የሞቱብኝ ባለቤቴንም በእስር ቤት ገደሏት ሁሉም ነገር ባዶ ነው ልጄንም አግቶ ወሰዷት ሁሉም ነገር ባዶ ነው ምንድን ነው ይሄ ነገር አልኩና እየተፈሳጨው ያ ነብይ የተናገረው ቃል እዚህ ጋር አይምሮዬ ላይ ተመላለሰ እኔ አንድ እንዲደረግልኝ የምፈልገው ህሊናይ ብቻ ከእባቡ መንፈስ ውስጥ በእባብ መነደፌን ሰዎች ባያቁም ፌደራል ከፍተኛ ፍርድ ቤት 3ኛ ወንጀል ችሎት 82237 መዝገብ ቁጥሬን ይዛችሁ ሂዳችሁ ጠይቁ ፍርድ ቤቱ እያየ በእባብ መነደፌን እያየ እድሜ ሞት 10 አመት ፈረደብኝ ሞቱም እድሜ ልኩም ከንቱ ሆነ በኔ ላይ ምንም ሊሰራ አልቻለም አራት አመት ከሁለት ወር ያለ ምንም ጥያቄ በጭምብል እየተሸፈንኩ ከአንድ ቦታ ጉርጓድ ውስጥ ተሰር ነበር ጉርጓድ ብቻ ነው ኑሮዬ ጉርጓድ ነበር አራት አመት ከአራት ወር ያለ ምንም ጥያቄ ዳቦ እንኳን ሲሰጠኝ ማን ሰጠኝ ማን ከለከለኝ አላቅም መብላቴን አላቅም እንዲያውም ጥርሴ እስከዛሬ ድረስ ይነቃነቃል መብላት ስላልቻልኩ በዛ ሰዓት ከዛ በኋላ ነው ወደዚህ ደሞ ስመጣ አዲስ አበባ 6 አመት ከ8 ወር ታሰርኩ እንደገና አንድ አመት ተጨመረብኝ ኦሬዲ ከ97 ጀምሮ እስር ቤት ነኝ ነብዩ እዚህ ጋር ያለው ቃል ከሁሉም ያስገረመኝ አሉ አጀንዳዎቼ ላይ የጻፍኳቸው ጥያቄዎች ነበሩ ህሊናዬ ከዛ በእባብ ከተነደፍኩበት ነገር ብቻ ነፃ እንደወጣ ሲል ያ ሰው በአራተኛ ቀን ሲደውል ማነው ሚዲያ ላይ ተለቆ በአራተኛ ቀን ሲደውል እኔ ነኝ እንዲያስደረኩ ሲል ማንፊቴ እንደመጣ ታቃላችሁ
ነብይ እስራኤል ፍቴ መጥቶ ይሄው ሰማ አለኝ። ምንም አልጸለኩ አልተንበረከኩም ስልክ እየሰማው እኮ ነው። ከዛ ቀን ጀምሮ እረፍት አገኘው ውስጤ። በባማ እንደፈንስ አሁን መታሰረንም ረሳው። አይدرسባችሁ የህሊና ቁስል ከእሳት ጠባሳ ይበልጣል፣ በእሳት ከመጥቃጠል ይበልጣል። ሌላው ሁለተኛው ባለቤቴ በዚህ ጉዳይ በተሳሰረ ምክንያት ሞተች። ልጄ አኔ ስርቤት ያለው አይሳሪሲና ዩኤን ፍለጋውን ጀመረ ስለኔ አዝኖ። ምክንያቱም ሁሌ በሰንሰለት ነው መታሰረው፣ ሁሌ እስረኛ ነኝ። ልክ እሷን ፍለጋ በገባበት ሰዓት አግኝቶ ኢንፎርሜሽን ሊያደርሰኝ ሲመጣ ማረሚያ ቤት እሱ ጋር እንዳትጠጋ ተባልኩ። የሚገርማችሁ ነገር አንድ ነገር ልንገራችሁ። እዚህ ጋር ማረሚያ ቤት ውስጥ ያለው ዘዋይ የፊዚክስ አስተማሪም ነኝ። ለማስተማር ሲሄድ ይፈታልኛል እዛው ስገባ፣ ከወጣ በኋላ ታሰራለሁ። ትምህርት ቤትን ኦሮመኛም የሚችሉ ስላሉ ኦሮመኛ አማርኛ ስላልቻሉ የኦሮመኛ ትምህርት ቤት ከፌደራል መንግስት ነጥቄ ወደ ኦሮሚያ እንዲገባ አደረኩና የሰዎች ደሞዝ ከኔ ጋር የሚሰሩ 350 የኔ ደሞዝ ግን በቀን 1 ብር በወር 30 ብር ነበረች። ግፉ ደስ የሚል ግፍ ነበር። አሁን ሳይው በመንፈስ በእግዚአብሔር ሰው ውስጥኛ ደስ የሚል ግፍ ነው። እኔን የሚያሳድግ ግፍ ትልቅ አደራሽ ከጓደኞች ሌሎች ኢንጂነሮች ጋር ሰርተናል፣ ካፍቴሪያ ሰርተናል። ለማረጋጋት ያህል ዘዋይ ማረሚያ ቤት መሄድ ይችላልላችሁ። በዛ ሁሉ ውስጥ ግን ተጽኖ ከአቅም በላይ ሆነና አንድ ጊዜ ከዛው ማረሚያ ቤት በፊት ሌላ ማረሚያ ቤት ውስጥ ነበርኩኝ። መጽሐፍ ቅዱስን የገዛው ወንድሜ አቤል አበበ የህግ ባለሙያ ነው፣ አቃቤ ህግ ነው ወንድሜ። እሱ ይዞልኝ መጣና እሱን ያነበብኩ ያለ ባልታሰበ ቀን መጽሐፍ ቅዱስን ይነጥቁኛል። ሲነጥቁኝ ቆይ ሆነ ነገር ቀረዛ ውስጥ አልኩና መጽሐፍ ቅዱስን ነጥቄ ቆርጬ በላው። አላገኘውም ብዬ አንተ ለኔ መርገም ሳትሆን በረከት ነህ እርዳኝ አልኩ። አንተ ሰውየው እባብ የሚበላው አሁን ደግሞ መጽሐፍ በላሉ። መጽሐፉም መብላት የለኔ ትርጉም ነበረው። ያ ትርጉም ምንድነው? ድጋፌ ነው፣ ኃይሌ ነው፣ አቅሜ ነው፣ መውጫዬ ነው፣ መግቢያዬ ነው መጽሐፍ ቅዱስ። ልክ በዛው ሱም ጨርሼ እንዳል የልጄ መገኘት ይነግሩኛል። አሁንም ጋምቤላ ሲሄድ መጥፎ ጦርነት፣ አስቸጋሪ ጦርነት ነበር ጋምቤላ ላይ ከእስር ቤት እንደተፈታው። ዋና ኢንስፔክተር ጋሻው አበራ የሚባል ጋምቤላ ከተማ ውስጥ ይኖራል። ልጄን አግቶ በቁጥጥር ስር አድርጎ አንድ ፍሬ ልጅ ናት ዛሬ 17ኛ ዓመቷን ልትይዝ ነው። አንድ ፍሬ ልጅን አግቶ በመኪና ታጅባ ሳይታቅ ትወጣለች ትገባለች። ሄርኩኝ ተወለደች እንጂ አታቀኝም። እኔ ግን በሚስጥር አቃት ነበር። እኔ አባትሽ ነኝ አለች። አይ እነዛ ሰዎች ስለሚገሉኝ ከአንተ ጋር ልሄድም። አይገሉሽም፣ አንቺ ሳትሞቺ እኔ ልሞትልሽ ነው የመጣሁኝ። እንድሞትልሽ ስለመጣሁ ሞት ለእኔ ተራ ነገር ነው አልኩ። ማድረግ ያለብኝ 4-5 ባጃጅ ተከራየውና አዋክቡ እናንተ ልጄን ይዣት ሄዳለሁ። እዚህ አካባቢ ወከባ ሲፈጠር መብራትም ጥሳችሁ ሂዱ። ሞትም ይሁን እኔ አልፈራም አልኩ። ሞት ለእኔ አሁንም አሁን ዛሬ ቢመጣ ተራ ነገር ነው፣ ግን እግዚአብሔር 150 ዓመት እንደምኖር ነገረኝ ስለማልፈራ። መቶ ሀምሳ ዓመት ስለምኖር ምን እፈራዋለሁ? አስፈራዋለሁ ሞትን። ሃሌሉያ ተነግሮኛል በነቢዩ በኩል። ልክ ልጄን አገኘኋት ምንም አልተነጋገርንም። ወዲያው ፖሊስ ጣቢያ የተለያየ ቦታ በጋምቤላ ከተማ ሪፖርት ስታደርግ ሁሉም ሰው ምን ይለኛል? ከዚህ ሰው ጋር አትከራከር ይገልሃል፣ ከተማይቷን እንዲያሽከረክራል። እንዴት እንዲህ ነው ያሽከረክራል? እኔ ደግሞ እንዲያሽከረክራለሁ በግልባጭ አልኩ። እንዴት ስሉ እኔ ሽጉጥ አልያዝኩም አልኩ። ሽጉጥ ይዞ መጣና ስማ እኔነቴን አታውቅም አለ። ስማ እኔነቴን አታውቅም አልኩ። አንድ በአሁን ሰዓት የመንግስት ፖለቲካ የተስተካከለ ሁኔታ ላይ ነው ያለ፣ አንድ የሚጠላ ንግግር አለ ታቀኛለህ አልኩ። እኔ አሸባሪ ነኝ ጉድ እንዳልሰራ አልኩ። ወደዛ በልልኝ ይቅርብኛል። እኔ ለማስፈራሪያ ቃል ተጠቀምኩት። ያን ቃል ለማለት ፈልጌ ሳይሆን ምን አልክ አለ፣ ወንጌልን እንደ ሽጉጥ እዚች ጋር ይዛለሁ። ደስ የሚለኝ ነገር ትንሿን ባይብል ይሄን ተክስብሃል አለ። ምንድን ነው አለ፣ ከሁሉም የሚበልጥ ወንጌል ነው አልኩ። ግራ ገባውና ወጣ። ቤተሰቦቿ ጋር አያቶቿ ጋር ጥየት ወጣውና ለነሱ መል ነገርኩም። ወጣለን ስም አለ፣ አንተ እኮ በራስ ላይ ያላወቅ ተቃዋሚ ሆነህም ይሆን ወታደሮች ግን ከአንተ ጋር እንዳሉ አይቻለሁ አለ። የት ነው ሲል አሉ አልነጋም አለ። ከኔ ጋር የነበረው ክርስቶስ ነበር። ልጄን በአካል ይዞ አንድ ቀን አምጥቼ እሷም ትመሰክራለች፣ በአካል ይዞ ጥሬ ስጋ ስለምትወድ ጠንቋይ ቤት ወሰዷትና በስጋ ላይ አሰርቶ አበሏት። በላች። በጥምቀት ቀን ላይ ነው የልብ ምቷ እምቢ ብሏት የደም ትቧ ሊበጠስ ነው የልብ አመታቷ ልክ አይደለም ይባልና ሪፈር ሲባል እግዚአብሔር እኔ ብር የለኝም ሪፈር ማልፈልግም አልሰማም ዘመዶቿን ቢነግሩኝ አልኩና መጀመሪያ የጸለየው ራሱ እግዚአብሔር ሰው እዩ
ፎቶዋን አየና ዛጋ ስማን ነው ተራ ስሜንና ስማን ተራ ሌላ መሐመድ ነገር የማይገባ መልእክት አለ እሱን ደሞ ወራሽ ሆናለሁ ግን አልፈልገውም እግዚአብሔር ስላለ ነው በመንግስት ቦታ በስልጣን ላይ እንደምቀመ አልፈልገውም ስልጣንና ሰይጣን አስቸጋሪ ነው በዚህ ምድር ላይ እውነት ነው እግዚአብሔር ያለበት ስልጣን በጣም አደጋ ነው ለክ በዛ መሃል ስማን ጠርቶ ተናገረኝ ነብይም ጸለየ የሚገርመው ትምርት ቤት ውስጥ በቀን 10 ጊዜ በላይ ተወርቃለች ትምርት ቤቱ ይደውልልኛል ሁሉም ይደውላል እኔ ለመሄድ ግራ ተጋባው ማረጎን ግራ ገባኝ የሚገርማችሁ 100% ድና እስራኤል ጋር ተወስደኛል እስመዋለሁ አመሰግናለሁ ብላለች ጌታን ባርኩልኝ ጌታን አመስግኑልኝ ለኔ የተደረገው ነገር ትልቅ ነገር ነው ለሰው ያልተደረገ ነገር ይደረጋል ተብሎ ያልታሰበ እግዚአብሔርን ተስፋ ካደረጋችሁ አታፍሩ አጨብጭቡ እስቲ ለጌታ ክብር ህልምና ራይ ያለው በአጭር አይቀርም አሜን ግዴለም ጩና አሜን ብለው ሰደሩ አሜን እምናገረው ላንተ ነው አሜን ኢየሱስ ጌታ ነው አሜን እና መከራን እንዳለፈው ሐረስቸዋለው ነው ረሳውት ገና ምረሳው ብዙ ነገር አለ ይሄ ምስክርነት መነሻ ነው እግዚአብሔር እዚህ ጋር ተናግሯል ካሁኑ ለቤተ ክርስቲያኑ ለእናንተ መማስተዋወቀው በሳምንት በሳምንት በቀን በቀን እንደመመስከር እርግጠኛ ነኝ ምክንያቱም በመመስከር ድል ይገኛል ማይመስከር ሰው ያገኘውንም ያጣል ከዛ ከረቀት ላይ በመመጣበት ሰዓት ለእግዚአብሔር ክብር ለመናገር ነው ክብር ለስሙ ይሁንለት አጨብጭቡ ለጌታ ክብር